ሰላም ለእናንተ ይሁን። በአንደኛው ክፍለ ዘመን ላይ የምንገኝ ክርስቲያኖች ለእግዚአብሔር ቃል ስፍራ እንዳልሰጠን ይታመናል። ለዚህ ደግሞ መሰረታዊ ምክንያት ብዬ ከመለውስ የእግዚአብሔር ቃል የሚያስገኘውን ጠቀሜታ ባለማወቅ የመጣ አሉታዊ ተጽዕኖ ነው ብያምናለሁ። ለዚህ ደግሞ መፍትሄ እንዳለ ተረድቻለሁ። ይህንንም በአራት ክፍል በተከታታይ በማቅረብ ላይ ይገኛለሁ። ዛሬ ክፍል 3ን ወደ እናንተ አድርሳለሁ። ስሜ ታደሰ ባላለሁ። የማቀርብላችሁ በመዝሙር 119 ላይ ብቻ ያተኩራል። የምዕራፍ 176 ቁጥሮችን ይዟል። በክፍል 1 መግቢያውን፣ በክፍል 2 ደግሞ ከቁጥር 1 እስከ 16 ያለውን ማዕከላዊ ሐሳብ አስጨብጬ እንደነበር አስታውሳለሁ። ዛሬ ደግሞ ካቆምኩበት በመቀጠል ቁጥር 17 እስከ 24 ያለውን ጀምራለሁ። ይህ ክፍል ጋሜል ተብሎ ይጠራል። ምዕራፍ 119 ላይ ይገኛል። ከቁጥር 17 እስከ 24 ባለው ውስጥ ማዕከላዊው ጭብጥ ከሕዝብህ ድንቅ ነገርን እንዳይ አይኖቼን ክፈት፣ ምስክርነትህ ለኔ ደስታዬ ነው መካሪዬም ነው ይላል። ጸሐፊው ይጸልያል። ጸሎቱ ስለ እግዚአብሔር የሚገልጹት ትምህርቶች ሁሉ የሰው ማንነት የተገለጸበት ሰነድ መሆኑን ያስረዳል። በአጠቃላይ እግዚአብሔር ሕዝቡን እንዲያቀው የሰጠው ትእዛዝ እና ሥርዓት ሁሉ መንፈሳውያን ስለሆኑ መንፈስ ከሆነው ከእግዚአብሔር ለሰው የተሰጡ የተገለጡ ናቸው። እነዚህን በኃጢአት ጉልበት ደንካራ በሆነ ሰው አቅም ሙሉ ብርሃን አያገኙም። ከዚህም የተነሳ አይኖቼን ክፈት ብሎ መጸለይ አስፈላጊ ነው። በትሁት መንፈስ አቅምን በማወቅ የሚጸልዩ ጸሎቶችን ጌታ በእርግጠኝነት ይሰማል። የጸለየ አይኑ መከፈቱ ከሕጉ ድንቅ ነገርን ያይ ዘንድ ይረዳዋል። የሕጉ ግጥምጥሞሽ ወቅታዊ ችግሮችን በፈችነት ለተፈጥሯዊ የኑሮ ክፍተት መልስ ሆኖ መገኘቱ ድንቅ ያሰኘዋል። ይህም በሕግ ውስጥ ይኖራልና የደስታ ምክንያት ይሆናል። ይህ እስከ ቁጥር 24 ባለው ውስጥ ያለ ማዕከላዊ ጭብጥ ነው። አሁን ወደ ተከታዩ ቁጥር ደግሞ ሄዳለሁ። ዳሌጥ በምዕራፍ 119 ከቁጥር 25 እስከ 32። ከቁጥር 30 እስከ 32 የእውነትን መንገድ መርጫለሁ፣ ሕግህንም ፊት ለፊቴ አድርጌዋለሁ። ልቤን አስፍተህልኛልና በትእዛዝህ መንገድ እሮጣለሁ ይላል። ይህን እየተናገረ ያለው ሙሴ፣ ዳዊት ወይም ኤርምያስ ወይም በአገልግሎቱ የበረታ ካህን እንደሆነ ማሰብ ተገቢ ይመስለኛል። ጸሐፊውን ስናስብ እንዴት እንደኖሩ እና ምን ምን ተግዳሮት ገጥሟቸው እንደነበር በማጤን ይህን ሊሉ ይችላሉ እንድንል ይፈልጋል። ጸሐፊው የእውነትን መንገድ መርጫለሁ በማለት የሚመረጡ ሆነው ራሳቸውን ተመራጭ አድርገው ያቀረቡ በርካቶች መኖራቸውን ያመለክታል። ጸሐፊው ግን ሕጉ ከፊት ለፊት በማድረግ ቅድሚያን ለሕጉ በመስጠቱ ሲሄድም ሲቀመጥም ከፊቱ ሆኖ ያጠናውን እሱን ይመለከተዋል። ከዚህም የተነሳ ምርጫው ሁሉ ከትክክለኛ አቋም ጋር ተሳስሮለታል። የልቡ መስፋት በእውነት ላይ ሊያመቻምች አቅም አልሰጠውም። ይልቁኑ በመንገዱ በፍቃዱ ላይ እንዲሄድ ብቻ ሳይሆን እንዲሮጥም አድርጎታል። መሮጥ ወቅቱን፣ ጊዜውን በተገቢው መጠን መጠቀምን ያመላክታል። ይሄ የእግዚአብሔር ቃል በውስጡ የያዘው ታላቅ ጥቅም ነው። ወደ ተከታዩ ሲሄድ የምዕራፉ መለያ በብራይስጥ የፊደል አጠራር ሄ ተብሎ ይጠራል። በምዕራፍ 119 ከቁጥር 33 እስከ 40 ያለውን ይመለከታል። የዚህ ምዕራፍ የዚህ ቁጥሮች ማዕከል ቁጥር 34 ላይ ይገኛል። ሕግን እንድጠብቅ በፍጹም ልቤም እንድታዘዘው ማስተዋልን ስጠኝ ይላል። ማስተዋል የቅርብ አዳሪነትን ሳይሆን የሩቅ
አሳቢነትን የተጓደለ ግንዛቤን ሳይሆን ሙሉ መረዳትን ወራታዊ ውሳኔን ሳይሆን ለቃሉ ታማኝ ለመሆን የመወሰን አቅምን የሚያስገኝ ሀብት ነው ማስተዋል። ማስተዋል ራስን ብቻ ከመያት አልፎ በዙሪያው ያለውን ሁሉ ከግምት በማስገባት ለመኖር መዘጋጀትን የሚያመጣ ጥቅም በውስጡ አሳድሯል። ህጉን ለመጠበቅም ሆነ አምኖበት በፍጹም ልብ ለመታዘዝ አስተዋይነት ቀዳሚና ተፈላጊ መገለጫ ነው። ጻፊው ይህን በራሱ እንደማያመጣው በመረዳት እግዚአብሔር ይህን እንዲሰጠው ይለምናል። ማስተዋል ሲቻል ብቻ ነው ዘመን ተሻጋሪ የእግዚአብሔር ሐሳቦችን በደስታ ለመፈጸም አቅም የሚገኘው። ስለዚህ አስተዋይነት በቃሉ ውስጥ ይገለጣል። በቀጣይ ዋው ተብሎ በሚጠራው ክፍል ውስጥ እገኛለሁ። ዋው በመዝሙር 119 ከቁጥር 41 እስከ 48 ያለውን ይመለከታል። ከቁጥር 46 እስከ 48 ባለው ውስጥ ምስክርነትን በነገስታት ፊት እናገራለሁ። ይህን በማድረግም ሐፍረት አይሰማኝም። እጆቼን ወደ ሞዳቸው ተዛዛት አነሳለሁ ስርዓትንም አሰላስላለሁ ይላል። ብዙም ጊዜ የማድረግ አቅም ያላቸው ባለ ስልጣናት ናቸው። ይልቁኑ ሁሉን በስልጣኑ አስተባብሮ የሚመራውና የሚያስተዳድረው ከፍ ያለ አቅም ስላለው በሰዎች ይከበራል ይፈራል። ፍቃዱን ለመፈጸም ወደ ኋላ ስለማይ ሰዎች በፊቱ ባይናገሩ ይመረጣል። ንጉስ ፊት የእግዚአብሔርን ምስክርነት ማድረስ እግዚአብሔር የነገስታቱ ንጉስ መሆኑን ይገልጣል። በዚህም የርሱን መመሪያ ለማድረስ ጻፊው በበረታ ቁጥር በንጉሱ ልብና በዙሪያውም ባሉት ሰዎች ፊት ሁሉ ያልተጠበቀ ያልተገመተ ግን የሚጠቅም ሐሳብ ይገለጣል። ይህን ለማድረግ በአማኝ ህይወት ውስጥ አጣብቂኝ ይፈጥራል። ይህን ነው ይሄ ክፍል እያብራራልን ያለው። አማኝ በዚህ ወቅት ላይ በትግል ሊኖር ይችላል። ትግሉ ብዙ ጊዜ ቢቀርስ በሚል ዝምታ ረፍትን ሊያስገኝ ይዳዳል። ይህ ግን ረፍት ሳይሆን ሐፍረት ነው። ጻፊው ሐፍረት ሳይሰማው በነገስታቱ ፊት በመግለጥ ይህንን ውድቀቱን ረቶታል። ይህም ሁሌ ትዛዛቱን በማሰላሰሉ ያገኘው ድል ነው። እንግዲህ በእግዚአብሔር ቃል ማስተዋል ያላቸው ሰዎች በነገስታት ፊት አያፍሩም። ቀጣዩ ደግሞ ዛይ ተብሎ ይጠራል። በመዝሙር 119 ከቁጥር 49 እስከ 56 ያለውን ይመለከታል። ቁጥር 54 እና 55 ዋነኛ ጥቅስ ነው። በእንግድነቴ ሀገር ስርዓት መዝሙሬ ናት። እግዚአብሔር ሆይ ስምህን በሌሊት አስባለሁ ሕግህንም እጠብቃለሁ ይላል። በመሰረቱ ሙሴ በግብጽ በእንግድነት ኖሯል። ኤርሚያስ በምርኮ ኑሮ ውስጥ ተላልፎ ተሰጥቷል። ብዙዎች የራሳችን በማይሏቸው ስፍራዎች በመገኘት ከኖሩበት ባህል፣ ቋንቋ፣ አደራረግ ወጥተው እንዲኖሩ በሚያስገድድ ሀገር ተገኝተው ራሳቸውን ፈትሸዋል። ይህን በመሰለ ጊዜ አማኝ የእግዚአብሔር ስርዓት ሕጉ መመሪያው መዝሙሩ ሆኖለት ካፉና ከልቡ ሳይጠፋ ሲቀርና ቃሉ አስተዋሹ ሲሆን ሕጉ ያጽናናዋል፣ ያበረታተዋል። በመሰረቱ አንዳንድ ሌሊት አለመረጋጋትን ይዞ ሊመጣ ይችላል። እግዚአብሔር ተኮር የሆነ ማንነቱንና መገለጫዎቹን በማሰላሰል ሌሊቱን ሙሉ በእግዚአብሔር የተሞላ በሰላምና በቀን በሌሊት መኖር እንዴት ደስ ይላል! ይሄ የዛይ ክፍል መገለጫ ነው። ከሱ ለጥቆ ያለው ደግሞ ሄት ተብሎ ይጠራል። በምዕራፍ 119 ከቁጥር 57 እስከ 64 ያለውን ይመለከታል። 57ኛው ቁጥር እግዚአብሔር እድል ፋንታዬ ነው፣ ቃልህን ለመታዘዝ ቆርጫለሁ ይላል። ጻፊው ካህን ከነበረ እድል ፋንታዬ ብሎ የሚጠራው እግዚአብሔርን ለማገልገል መለየቱን በማሰብ ሊሆን ይችላል። አሊያም ሁሉ ነገር በእርሱ ለእርሱ ከእርሱ እስከሆነ ድረስ ይህንንም ያወቀው ይረዳው ዘንድ ካገዘው
አሁንም ፋንታው ወይም ድርሻው እግዚአብሔር ብቻ መሆኑን ያረጋግጣል። እርሱን የሚበልጥ ወይም የሚያስንቅ ባለመኖሩ ህጉን ቃሉን በመታዘዝ መኖር ተገቢ ውሳኔ ሆኖለታል። በመሰረቱ ውሳኔ ከውቀት ጋር ተሳስሮ ልኩ ይኸው ነው ያስብላል። እንኪያስ ሊሰራ ጀምሮ ሊጨርሰው እንዳቃተው ቤተሰሪ ላለመሆን ተግባራዊ እንቅስቃሴ ውስጥ ራስን ማግኘትና ለመታዘዝ መወሰን የተገቢ ነው። ከዚህ ቀጥሎ ጤት ተብሎ የሚጠራው ክፍል ውስጥ ገባለው። በመዝሙር 119 ከቁጥር 65 እስከ 72 ያለውን ይመለከታል። ቁጥር 70 እና 72 ገላጭ ጥቅሶች ውስጥ ይዟል። ስራተን ማርዘንድ በመከራ ውስጥ ማለፌ መልካም ሆነልኝ። ከአላፋት ብርና ወርቅ ይልቅ ካፉ የሚወጣው ህግ ይሻለኛል ይላል። በመከራ ውስጥ ማለፍ ሁሉ ግዜ አካላዊ ቁጣትን ጉስቁልናን ችግርን ብቻ አመላካች አይደለም። በውጫዊ ገጽታ ልብ ማይሉለት ነገር ግን ውስጣችንን የሚያግሏላ ጥያቄ ሆኖ የሚያስጨንቅ እንዲሁም መልስ በማጣት ግራ ምናጋባባቸው ውስጣዊ ችግሮች ሁሉ በመከራ ህይወት ውስጥ ማለፍን ያመላክታሉ። እንደ ዕንባቆም ጠይቀን ግራ የምንጋባበት፣ እንደ ኤርሚያስ ሙግት የምንፈጥርበት፣ እንደ ጳውሎስ የምንቃትትባቸው መከረኝነቶች በዚህ የጻፊው ገለጻ ውስጥ ይካተታሉ። በዚህ ውስጥ ማለፍ ግን በተሻለ ሁኔታ ስራተን ለመማር የህጉን ተፈላጊነትና ወሳኝነት ለማረጋገጥ አጋዥ ስለሆነ በመልካምነታቸው መመስገብ አለባቸው። ምክንያቱም ከእግዚአብሔር አፍ ወጥተዋልና በላጭ ከመሰሉ ነገሮች ሁሉ በላይ ናቸው። ይህ ሁሉ የእግዚአብሔርን ህግ በሚመለከት እግዚአብሔር ያስተላልፈልን መልእክት መሆኑን ልብ በሉ። ዮድ መዝሙር 119 ከቁጥር 73 እስከ 80 ያለውን ይመለከታል። 78ኛው ቁጥር እብሪተኞች ያለ ምክንያት በደል አድርሰውብኛልና ይፈሩ፣ እኔ ግን ትእዛዛትን አሰላስላለሁ ይላል። እብሪተኞች ማን አለብኞች ናቸው? ራሳቸውን በዙሪያቸው ካሉት ጋር አስተያይተው እኛን በልጣለን ይላሉ። የተገደበ ማንነታቸውን ረስተው የሁሉ መሰረት ከሆነው ከእግዚአብሔር ጋር ይገዳደራሉ። ያለ ልክ መሳለቅ መዛለፍ መገለጫቸው ነው። እንደነዚህ ላሉ ሰዎች ምክንያታዊ ሆኖ መቅረብ ዋጋ የለውም። ስለ ፍትህ፣ ስለ በጎ አስተዳደር፣ ስለ እግዚአብሔር አንስቶ ይዳኝልኝ ማለት ምንም ትርፍ የለውም። ጸሐፊው እነዚህን የመሰሉ ሰዎች በተደጋጋሚ በደል አድርሰውበታል። እግዚአብሔር እነሱን ያሳፍር ዘንድ ጸሐፊው ይለምናል። ልካቸውን በማወቅ በዙሪያቸው ያሉትን እና ራሳቸውንም ለምንም የማይጠቅሙ ደካሞች መሆናቸውን ያውቁ ዘንድ ይለምናል። ይህንን ጸሎቱን እግዚአብሔር ያድርግባቸው ዘንድ ተስፋ አድርጎ ይጠባበቃል። እሱም በተመለከተ ግን ትእዛዛቱን በማሰላሰል መዝለቁን ምርጫው አድርጓል። በዚህ በክፍል 3 የመጨረሻ አድርጌ የማነሳው ካፍ ተብሎ የሚጠራውን መዝሙር 119 ከቁጥር 81 እስከ 88 ያለውን ነው። ቁጥር 82 እና 83 መቼ ታጽናናኛለህ እያልኩ አይኖቼ ቃልን በመጠባበቅ ደከሙ። ጢስ የጠጣ የወይን አቁማዳ ቢመስልም ስራትህን አረሳውም ይላል። በሐዘን በችግርና በመከራ ውስጥ ስንሆን ባጠገባችን በርታ በርቺ የሚለንን ሰው እንፈልጋለን። እንደዚህ አይነት ሰው ችግራችንን መቅረፍ ወይም ማስወገድ እንኳን ባይችል መጽናናት ያስፈልገው ሰው ግን ሰውየው በመገኘቱ ብቻ ተጎጂ የሆነው ሰው እፎይታን ያገኛል። ይህ መጽናናት ግን ሁል ጊዜ አይሆንም። አንዳንድ ችግሮች ጥልቅ ናቸው፣ ሰው በአይን አያያቸው። አንዳንዴ ባለ ጉዳዩም በውል
አይረዳቸውም። የሚረዳቸው ቢሆንም ከወገኖች የሚመጡ ተስፋዎችና ምክሮች ምንም ተያያዥነት ሳይኖራቸው በመቅረት ሰውየውን ደጅ ጠኚ አድርገውት ይቀራሉ። ጸሐፊው መቼ ታጽናናኛለ የሚለውን ጥያቄ ማቅረቡን አላቋረጠም። ባልተቋረጠ ጥያቄ ውስጥ ተስፋ አድርጎ ይኖራል። በዚህ ተስፋ ባደረገው ውስጥ ደግሞ የሚተባበቀው ማንንም አይደለም ቃሉን ነው። ጻፊው ከቃሉ ከህጉ የእግዚአብሔርን ፍቃድ ለማወቅ ይጥራል። ሰውየው በዚህ ድካሙ መቀጠሉን በአግባቡ ለማሳየት ራሱን በጢስ የጠገበ ስልቻ አድርጎ ይቆጥራል። እንዲም ቢሆን ግን በዚህ ሁሉ ውስጥ ስርዓቱን አረሳም። እንደ አማኝ ጽኑና ወነተኛ ተስፋ መገለጫው ይብቻ ነው። እግዚአብሔርን ራሳችንን ዙሪያችንን ምድራዊና ሰማያዊ ጉዳዮችን ሁሉ ያወቀነው ቃሉ ስለገለጠልን ብቻ ነው። ካቁማዳው ወይን ወጥቶ ለሰው ደስታ ሊሆን ሲገባው ግን በባዶ ተሰቅሎ በጭስ ሲሸፈንና ሲታጠን ማየትና መገኘት የሚጠቅመው በቃሉ መጽናናት ሲቻል ብቻ ነው። ወገኖቼ በመዝሙር 119 ላይ የማቀርበውን ክፍል 3ን በዚህ አጠናቅቃለሁ። ክፍል 4ና የመጨረሻውን በተከታዩ አቀርባለሁ። ዝግጅቴን በተመለከተ አስተያየት ስጡኝ ዘንድ ፈልጋለሁ። ሰብስክራይብ በማድረግም ከጎኔ ትቆሙ ዘንድ ጠይቃለሁኝ። ሰላም ለሁላችን።